ምንድን ነው ደነገጥክ እንዴ? እንዴት አልደነግጥም? እንደዚህ እንደ መንፈስ እየመጣሽ ነው። ቆይ አንተ ደነዝ ነህ እንዴ? አንተ ማሩ ሆን ብሎ ነው ትዳሬ ለማፈራረስ አቅዶበት ወደ ቤት ሄደ። ያንቺ ትዳር ከፈለገ ለምን ፍርስርሶ ይሆን? ከአመታት በፊት አፍርሰሽ የመጣሽው ትዳር አይደለም ጨረቃ ቤት ነው እንዴ? እየካልክ ከሆነ እልህ ውስጥ አስገባኛለሁ። ስትፈልጊ ለምን ገደል አትገቢ? ሰምኛለሽ? ከዚህ በኋላ በመንገዴ ላይ እንዳላይሽ እሺ?